aussi. Ils sont payés aussi. ሰላም ሰላም እንደደረጃችሁ ያሪያ ሚዲያው ተከታታዮች እንደምናላችሁ አሁን የተመለከታችሁት ይሄ ካፊል ለቪዲዮ የምትመለከቱትን ጭምር ማለት ነው ድልድይ ነው ድልድይ ነው ብሎ መጥራት ነው እንጂ ያው ምን ይባላል ሰፊውን እዚህ በዚህ ማዶ በሚሊዮኖች በዛ ማዶ በሚሊዮኖች የሚያገናኝ ነው በጣም ሰፊ ህዝብ የሚመላለስበት ነው እንደምትመለከቱት እንደዚህ እናቶች ጀርባቸው ለተሸክመው ህፃናት ሽማግሌዎች በጋዛራ የሚሉ አባቶች እንደዚህ እንደምትመለከቷቸው ተዘጋጅቶ በዚህ ይሻገራሉ ማለት ነው። ይሄ እኛም በርግጥ ከኔ ካልከኛ ካቢ ሌላ ካቢ ሆነም እኔ ዘመት የቀናም ሲሄድ በዚህ ይሻገራሉ ልጅ ይያለው ጀምር ማለት ነው። በጣም በሚያሳዝን መልኩ ይሄ ነገር እንደምትመለከቱት 3 2 3 እንጨት ነው ያለው ከነዚህም ፋንክሽናል የሆነ እንጨት ወይ አገልግሎት የሚሰጥ እንጨት ሁለት ነው የሚመስለው ሌሎቹ የተፈረካከሱ ናቸው ሰው በዚህ ነው የሚሻገረው ዙሪያ በዙሪያ ገባ ደግሞ እንዳሻገሩ ተመልከቱ በዙሪያ ገባ እንዳሻገሩ ገደል ነው በአጠቃላይ ማለት ነው ሉካስ ጋር ጂን ጀምሮ ተመልከቷት ወደ ገበያ ይሆናል የምትሄደውና በዚህ መጣውን በዚህ በዚህ ድልድይ ፈርታለች ግን ደግሞ በተቃራኒው የምታልፍበትን ገደል ተመልከቱ በዚህ ገደል እንደዚህ መጣ ነው የምታልፈው ማለት ነው እና በዛ ገደል አላልፍም ካለች ደግሞ በዚህኛው በባለ ሁለት እንጨቱ ማለፍ አለባት ማለት ነው። አዙሮም ይጥላል ያስፈራል ያስጨንቃል በዚህ ላይ በጋሪ ይሄል ወይ ማንደር ነገር ከገጠር ወደ ከተማ ከተማ ወደ ገጠር ማመላለስ የማይቻል ነው የማይታሰብ ነው። ሰዎች ለቅሶ ሰርግ ወይ ማዘንና ደስታ ለማካፈል ወደ ያማዶ ወደ ማዶ ይሻገራሉ ይሄዳሉ። እንዴት አይነት ከባድ እንደሆነ እንዴት ከባድ እንደሆነ ለእናንተ ምንም ማስረዳት ስለማያስፈልገው አልፈውና ይሄ ነገር ለምን ከብዙ ለብዙ ዘመናት እንዲሆነ ቆየ ወደ ምለው መጣለው በመጀመሪያ በአካባቢው እንደምትማሩት እንጨት ነው አካባቢው ከዛ እንጨቱ እንኳን ቆራርጦ 4 5 6 አድርጎ ማገጠምና ከዚ አሁን እንዶ ወደ የተሻለ እስከሰረ ድረስ ከዚ አሁን ከምትመለከቱት አስጊ ሁኔታ የተሻለ ሆኖ እንዲሆን ማድረግ ይችላል ነበር ማለት ነው። የማን ስንፍናን ያመለክታል በአካባቢው ላይ ቀበሌ አለ አሁን እንግዲህ ይሄ ቀበሌ ነው አንድ ቀበሌ ነው ወይ ሁለት ቀበሌዎችን የሚያገናኝ ነው የሚሆነው ስለዚህ ዛጋ የዚህም ቀበሌ ወይ ዛ ቀበሌ ወይ አንድ ቀበሌ ከሆነ ያንዱ ቀበሌ አስተዳደር ህብረተሰብን አስተባብሮ ይሄንን ማድረግ ይችላል። በዛ አካባቢ ያሉ ቤተክርስቲያናት መስጂዶች ካሉ ያ ማለት የሃይማኖት ተቋማት ወይ መንግስታዊ ወይ መንግስታዊ ያሉ ድርጅቶች ትምህርት ቤቶችን ጨምሮ ነው ማለትቹ ለተማሪዎች ለገበሬዎች ለተሻጋሪዎች ሁሉ ማንንም ቢሆን ከሩቅም ከቅርብም መጣ በዚህ ለሚሻገር ሁሉ እንድመጭ አድርጎ በእንጨት ረብርቦ መስራት ይችላል ምንም እንኳን ረጅም ጊዜ ማይቆይ ቢሆንም ማለት ነው። በእንጨት ተሰራ ነገር አሁን ካለው የተሻለ ማድረግ ይቻላል ነው ማለትቹ ይሄ ሳይደረግ ቀረ። ሁለተኛ ስንመለከት እዛ አካባቢ ያ ወረዳ እንግዲህ ምስራቅ ጓዳዋቸው ወረዳ ነው የወረዳው አስተዳዳሪ እንዲሁም ደግሞ የምስራቅ ጓዳዋቸው ካብኔዎች ከቀበሌ ጀምሮ እስከ ወረዳ ድረስ ያሉት ማለት ነው እንዴት አድርገው ከዛሽ ሰፈር ወጥተው ወደ ከተማ ከዛም ወደ ዞን ወደ ቦታ በስልጣን እንደሚያርጉ ብቻ እንጂ የሚያስቡት በአካባቢያቸው ያለውን እንዲያለ ከፍተኛ ማብራሪ ችግር ለመፍታት የሚታመሙ አይደሉም። እዚህኮ በየጊዜው እንደዚያው ነው ተመልከቱ ዝናብ ሲዘንብ ይሄ ዝናብ እንዳለ ይሄ ጎርፍ ሆኖ ይወርዳል በዛ ጋ እንጨቱ ያዳልጣል ይሄ እንጨት ያዳልጥ ሰው ገደል ነው የሚወድቀው ማለት ነው። ሰው ገደል ይወድቃል እንደገና ደግሞ ጎርፍ ይዟቸው ይሄዳል ማለት ነው። በኔ ፊት አንድ ጊዜ አስታውሳለሁ በዚህ ቸካብ ይሄድን ከኛ ፊት ለፊት የሚሉ ሰዎችን ጎርፍ ይዟቸው ሲሄድ እኛ ወደ ከተማ መመለሳችንን አስታውሳለሁ በእውነት እና በጣም አስጊ ነው እዚህ አካባቢ። በዚህ እንደዚህ ተሻገሩ አንድ ባድሜራ የሚባል መስመር ላይ ወደ አጀባ ወደ ጃርሶ በቃ ከሾኔ ገጠራማ አካባቢ እስከ ምዕራብ ባዶቸው ዳናማ የሚባልበት አካባቢ እስኪ ድረስ 4-5 ድልድዮች አሉ እንዲህ ከዚህ የሚከፉም እንዲህ የሚሆኑ ማለት ነው። ስለዚህ ይሄ ደግሞ ባህድያ ዞን በተለያዩ ቦታዎች ላይ እንዲህ እንዲኖር እንደሚችል ይታሰባል። እና የሀዲያ ልማት ማህበር ምን ላይ ነው ትኩረቱ? እንግዲህ ይህን ተባብረን ለመስራት አስበናል። እኔ አለው ከኔ ጋር ሌሎች ካሜራዎች አሉ ኢኒሼቲቭን ዶክተር አየለ አለ ይዞታል። ስለዚህ እስቲ እንተባበር ነው አብረን እንስራ። ሀዲዮስ መሉ መጨስ ህዳሴ ግድብ አከሞክ አባይ ቆቆብ ለቆቆብ በንቱሞክ ኢትዮጵያ ምን አደረገ ወጥናተ ቢሉሉ እንትኖ ነ እይ ደሞ ሀዲዮስ ሙልከሩ እንትኖ ነገግ ነሰ ወጣና ኢኖ በትም ሎንሶ ከበኩልልዲ ተምኩ አራይ
ቪዲዮን ገረማ ቦራ ካራውድም ደናሚስ ሲናባንቱም አለ ለማም ይለቀቃ ለሰቀቃ ሞይንሳና አዲል በጥሞጋኮ ይገጎን ለኖም ማን ንገግነም ባንታማ ለኪት ሚሽን ሰው ሚሽሶ ሲናተና ወንጨናም ሱሜ ኦኮ የብትል ካለም ባላን ከአራ ምን አረብን ያንን ባንታ ወኔ አራም ተከም ጎፎቃ ነን ሰው ነው ሙል የብክን ኢንኮም አይተከም አራም ተከመይ ካሎን በከተማው ዊንሳላን ቆሞይ ኪድስ ኪድስ ኢናላን ቆሞይ የብክን ኢንኮ አራም ተከን ጉድ ሚዳድ ሁል ይኖም ማን አቱም ደፍተር የለም ቢሆን እኔም ሌሎችም የመንግስት ተቀጣሪዎች በሰርተን በወዛችን ምን ኖር እንጂ ከመንግስት መበል ምናገኝ በፖለቲካ ተሽዋሚዎች መስመር ላይ ያለን አይደለም ለምንድን ነው እናንተ ይሄን ማሰሩት ለምንድን ነው ተሽዋሚዎች የቀበሌው ሊቀመንበርን ጨምሮ እዛ ካብ ያላችሁ ሰዎች ካቢኔዎች የወረዳ ካቢኔዎች የዞኑ ካቢኔዎች የዞኑ ዋና ሰተርን ጨምሮ እንዲህ ያሉ ችግሮች ላይ ለምንድን ነው ስራ ማሰሩት ማለት ለመንግስት አማኝነትን ለማሳየት ባትቸገርና እንደዚህ አካባቢ ያለውን ችግሮች መቅረፍ ላይ ትኩረት ብትሰጥ መልካም ነው ሚንስ ይጥኖ መጣከሙል በጌራ ሚንስ ኢትዮጵያ ድልን ላሞሞ አጠላ እንደዚህ ሰው ተከወጭ ሚንስ ኪዶልሽ ባንቶና ዮማን በአካባቢው አላችሁ የመንግስት ተቋማት መንግስታዊ ያሉላችሁም ተቋማት ካላችሁ በዚህ ነገር ላይና መሰል ችግሮች ላይ ተባብራችሁ ከኛ ጋር መስራት ከፈለጋችሁ ማናገር ትችላላችሁ አዘንድ ኦፍ ዘ ዴይ ነገሩ ከተሰራ በኋላ ሜንሽን ትደረጋላችሁ ትጠቀሳላችሁ ትብብራችሁ ይገለጻል ማለት ፈልጌ ነው አመሰግናለሁ ቪዲዮውን ሼር ማድረግ ትችላላችሁ በፌስቡክም በዩቲዩብም የምትመለከቱ ተከታዮቻችን የሃዲያ ሚዲያ ውስጥ ተከታዮቻችን የከብራ ተከታዮች ለማበረሰብ የምትቆረቁሩ ብዙ ግዜ ስለልማት እስተዋራ ተላላችሁ ስለልማት እናውራለን ግን ልማት ስለልማት አውርተን ሼር ላይክ ኮሜንት ማድረግና በሚያስፈልገው ድጋፍ በማድረግ መታበር ከእናንተ ይጣበቃል ይሄንን ብዙ ግዜ እንመለከተም በዚህ ላይ ትተባበራላችሁ በዚህ በሁለት ቀናት ውስጥ በእነዚህ በሁለት ቀናት ውስጥ ዛሬና ነገ ተዋይተን አንድ ነገር እንዴት እንደምትረዱ ይመጣለን ከዛ ያካባለን ለኔም አይደለም ለዶክተር ያላለም ለሎችም አይደለም ያካባያችንን ህዝብ እናቶች እነዚህ ኩንታል ተሸክሙ በጀርባቸው የሚሻገሩት እነዚህ ህፃናት ስኬሪ ሆኖ በዚህ ገደል ወድቆ የሚሞቱ ህፃናትን ያሰባቹ እነዚህን ሽማልይዞ ከዛራ ይዞ የሚሻገሩ ሽማአዛውንቶችን በመመልከት ለነሱ ሪሊፍ ረፍት እንዲያገኙ መስራት ስለላለብን እነሱን በማሰብ ትረዳላችሁ በያስባለው አመሰግናለሁ Yadiosi tsope osi anor mikena tsope china yadiosi tsope osi anor mikena tsope china